ሄሎ ውድ የኤኬቲዩብ ኦንላይን ትምህርት ተከታታዮቻችን፣ እንኳን ወደ ተወዳጁ ኤኬቲዩብ ኦንላይን ትምህርት በሰላም መጣችሁ። ዛሬ ከባለፈው ቀጣይ የሆነውን ትምህርታችንን መማር እንቀጥላለን። ለ9ኛ ክፍል ኬሚስትሪን በአማርኛ ተማሩ ክፍል 10 ወይም ሌሰን 10 ክፍል 10ን ወይም ሌሰን 10 እንጀምራለን ወይም እንመለከታለን ማለት ነው። ሶ ሌሰን 10 ወይም 10ኛው ሌሰናችን ምንድነው? ክላሲፊኬሽንስ ኦፍ ኤሌመንትስ ሌሰን 10 ክላሲፊኬሽን ኦፍ elements okay so classifications of elements ስንመለከት እንግዲህ ተማሪዎች elementsን በተለያየ አይነት መንገድ ልንከፋፍላቸው እንችላለን። periodic tableን ስንመለከት በተለያየ ባህሪያቸው አማካኝነት የተለያየ አይነት የመከፋፊያ ዘዴዎችን ተጠቅመን ልናጠናቸው ወይም ልንመለከታቸው እንችላለን ማለት ነው። ሶ የመጀመሪያው እንግዲህ ነጥባችን ምንድነው? ኤሌመንቶችን سنከፍል መሰረት አድርገን የምንከፍልበት መንገድ ኤሌክትሮን ኮንፊግሬሽንን ወይም ሳብሼል ኤሌክትሮን ኮንፊግሬሽንን መሰረት አድርገን ነው። on the basis of electron configuration the type of subshell being filled elements can be classified into three categories. እንግዲህ ተማሪዎች ኤሌመንቶች ኤሌክትሮን ኮንፊግሬሽን ወይም የኤሌክትሮን አደራደራቸውን መሰረት በማድረግ ኤሌመንቶችን በአጠቃላይ ማለት ነው በሶስት ካታጎሪ ከፍለን እናያቸዋለን ማለት ነው። ሶ የመጀመሪያው ካታጎሪ ወይም the first category which is called representative elements the representative element ብለን የምንጠራቸው ካታጎሪዎች አሉን በአንደኛው ምድብ ስር ማለት ነው። The second category, which is the transition elements. ሁለተኛው ካታጎሪ transition elements. And the third category, the inner transition or rare earth element የምንላቸው ይሆናሉ። rare earth element okay እንግዲህ ተማሪዎች ኤሌክትሮን ኮንፊግሬሽን መሰረት አድርገን ኤሌመንቶችን በሶስት
አጠቃላይ ካታጎሪዎች መድበን እናያለን። ፔሪዲክቲብል ላይ የምናገኛቸውን ኤሌመንቶች ማለት ነው በሶስት ዋና ዋና ካታጎሪዎች ከፍለን ወይም መድበን መመልከት እንችላለን ማለት ነው። እንግዲህ በመጀመሪያው ካታጎሪ ላይ የተቀመጡት ወይም በአንደኛው ካታጎሪ ላይ የተቀመጡትን ስንመለከት ሪፕሬዘንታቲቭ ኤሌመንት የምንላቸው ናቸው። ሪፕሬዘንታቲቭ ኤሌመንት የምንላቸው ሲሆኑ እንግዲህ ሪፕሬዘንታቲቭ ኤሌመንት ማለት ምን ማለት ነው ወይም የትኞቹን ኤሌመንቶች ያጠቃልላል ብለን ስንመለከት ሪፕሬዘንታቲቭ ኤሌመንት ማለት እንግዲህ ከጽሑፉ መገንዘብ እንደምንችለው በአጠቃላይ ሁለት ብሎኮችን የሚያጠቃልል ካታጎሪ ነው። ሪፕሬዘንታቲቭ ኤሌመንት ሁለት ቤተሰቦችን የሚያጠቃልል ካታጎሪ ነው። እነዚህም ቤተሰቦች ኦር ኢት ኢንክሉድስ ኤስ ብሎክ ኢት ኢንክሉድስ ኤስ ብሎክ ኤንድ ፒ ብሎክ ኤሌመንትስ ኤስ ብሎክ ኤንድ ፒ ብሎክ ኤሌመንትስ። ሶ ኤስ ብሎክ እና ፒ ብሎክ የምንላቸው ኤስ ብሎክ እና ፒ ብሎክ የምንላቸው ማለት ነው በአጠቃላይ ሁለቱ ብሎኮች የምንወስነው እንግዲህ ሰብ ሌቭላቸውን በመመልከት ይሆናል ማለት ነው። ለምሳሌ ኤንኤ ኦር ሶዲየም አቶሚክ ነምበር 11 እንግዲህ ከባለፈው ትምህርታችን በመነሳት ሰብ ሌቭል ኤሌክትሮን ኮንፊግሬሽን የሶዲየምን ስንጽፍ ይሄንን እንደነበረ ታስታውሳላችሁ ወይም መጻፍ ማሆን ይቻላል። ማስታወሻ ይዛችሁ ይሄንን የጻፋችሁ ፕራክቲስ ማድረግ ይቻላል። So the configuration is 1s2, 2s2, 3s2, 3p6, 1s2, 2s2, and the next sublevel which is 2p6, and finally 3s1 ምን ማለት ነው? ኮንፊግሬሽኑን ስንመለከት the configuration of sodium which is 1s2 2s2 2p6 3s1 ይሆናል። ሲደመሩ 2 እና 2 4 4 እና 6 10 10 እና 1 11 እንግዲህ ተማሪዎች ኤስ ብሎክ ኤሌመንት ናቸው ለማለት የመጨረሻው ኤሌክትሮን የሚያርፍበት ሳብሼል ኤስ ሳብሼል መሆን አለበት። ኤሌመንቱ ኤስ ብሎክ ላይ ነው የሚገኘው ለማለት የመጨረሻው ኤሌክትሮን በኤስ ማለቅ መቻል አለበት። ራፍሊ ፔሪዲክቲብልን እንስራው ብንል ፔሪዲክቲብል ይሄንን ይመስላል። ፔሪዲክቲብል እንግዲህ ቀለል ባለ መልኩ ብንመለከት ይሄንን አይነት ቅርጽ ይዞ እናገኛለን። ኦኬ ሶ እንግዲህ ተማሪዎች እዚህ ጋር ይሄንን ቴብል ስንመለከት ኤስ ብሎክ ማለት በፔሪዲክ ቴብል በስተግራ የሚገኙ ኤሌመንቶችን ማለት ነው። ኤስ ብሎክ የምንላቸው እዚህ
ካታጎሪ ውስጥ ወይም እዚ ቦታ ላይ የሚገኙ ኤሌመንቶችን ብቻ ይሆናል ማለት ነው። These are S block elements. ከፔሪዮዲክ ቴብል በስተቀኝ በኩል ደግሞ የሚገኙት እዚ ካታጎሪ ውስጥ የሚገኙት በሙሉ P block element ብለን እንጠራቸዋለን። በS እና P block elementዎች መካከል ያሉት ደግሞ D block element እንላቸዋለን። ከስር ከቴብሉ ግርጌ ላይ የምናገኛቸው ደግሞ ሁለቱን ሲሪዎች ማለት ነው F block element ብለን እንጠራለን። ሶ የመጨረሻው element የመጀመሪያው ምሳሌያችን ሶዲየም የመጨረሻው ኤሌክትሮን ያለቀበት ሳብሼል S ነው። ስለዚህ S ሳብሼል ላይ ስላለቀ የመጨረሻው S ሳብሼል ላይ በማለቁ የተነሳ ሶዲየም የት ቦታ ላይ ይገኛል ቢባል which is an S block element መፈለግ ያለብን ቴብሉ ከሚገኝበት በስተግራ በኩል ካለው ቦታ ላይ እንጂ መሃል ላይ ወይም በስተቀኝ ወይም ግርጌ ላይ ሶዲየምን በፍጹም ማግኘት አንችልም። ሶዲየምን ማግኘት አንችልም። የምናገኝበት ስፍራ ከቴብሉ በስተግራ ባለው ቦታ ላይ ብቻ ስለሆነ ምክንያቱም ኤሌመንቱ S block ነው። S block ደግሞ ለምን ተባለ? ምክንያታችን ምንድነው አለን? የመጨረሻው ኤሌክትሮን የሚያርፍበት ሳብሼል S ከሆነ ብሎኩን S ማለት እንችላለን። የመጨረሻው ኤሌክትሮን ማለቂያው P ላይ ከሆነ ኤሌመንቱን P block ማለት እንችላለን። ለምሳሌ ናይትሮጅንን እንመልከት። ናይትሮጅን its electron configuration 1s2 2s2 and 2p3 1s2 2s2 and 2p3 እንግዲህ በዚህ configuration ወይም sub level configurationን ስናይ የመጨረሻው ኤሌክትሮን ያለቀው P ሳብሼል ላይ እንደሆነ መመልከት እንችላለን። የመጨረሻዎቹ እነዚህ ሶስቱ ኤሌክትሮኖች የተቀመጡበት ሳብሼል P ሳብሼል ነው። ስለሆነም ኤሌመንታችን ምንድነው ማለት ነው? P block element ማለት እንችላለን። So ናይትሮጅንን ደግሞ አሁን መፈለግ ያለብን የት ቦታ ነው ወይም periodic table የት ቦታ ላይ እናገኛለን? በስተቀኝ በኩል ባለው ስፍራ ላይ ማግኘት እንችላለን ማለት ነው። በስተቀኝ ባለው ስፍራ ላይ እንጂ መሃል ወይም በስተግራ ወይም ከታች ከሚገኙ ኤሌመንቶች ውስጥ ናይትሮጅንን ልናገኝ በፍጹም አንችልም ማለት ነው። እንግዲህ ተማሪዎች ይሄ ከምን ጋር ተያይዞ ይነሳል ካልን ኤሌክትሮን ኮንፊግሬሽንን በትክክል ግንዛቤ ኖሮን ልንሰራውና ወይም ደግሞ ልናስተውስ ይገባናል ማለት ነው። ኤሌክትሮን ኮንፊግሬሽን እዚ ላይ ከፍተኛ የሆነ አስተዋጽኦ እንዳለው መገንዘብ ወይም ማወቅ አለብን ማለት ነው። ኦኬ ይሄ ከሆነ ይሄንን ሰንተረሽ ስትመለከቱ ምንድነው የተመለከትነው? ቀደም በስተግራ በኩል የሚገኙት እነዚህ ኤሌመንቶች ናቸው። ለምሳሌ ሊቲየም፣ ሶዲየም፣ ፖታሺየም፣ ሮቢዲየም፣ ሲዚየም፣ ፍራንሲየም እንዲሁም ቤሪሊየም፣ ማግኒዥየም፣ ካልሺየም፣ ስትሮንሺየም፣ ባሪየም፣ ራዲየም እነዚህ ኤሌመንቶች ብቻ S block element እንደሚባሉ ማየት ይችላል። These elements are only they are called S block elements. These are S block elements.
እዚ ላይ ደግሞ የምንመለከታቸው በሙሉ እዚ ላይ የምንመለከታቸው ኤሌመንቶች ደግሞ በሙሉ they are known as p-block elements. P-block elements. But at the middle of the periodic table. Periodic table መሃል ላይ የምናገኛቸው እነዚህ ኤሌመንቶች ደግሞ የትኛው ካታጎሪ ውስጥ ይቀመጣሉ ማለት ነው? ዲ ብሎክ ኤሌመንት ብለን እንጠራቸዋለን። ዲ ብሎክ ኤሌመንት በሶስተኛው ካታጎሪ ማለት ነው። ወይም ከስር ደግሞ ተጽፎ የምናገኛቸው ኤሌመንቶችን ደግሞ ወይም እነዚህን ኤሌመንቶች they are known as F block elements. ስለዚህ S block ስንል በስተግራ P block ስንል በስተቀኝ D block ስንል በS እና በP block elementsዎች መካከል F block ደግሞ ስንል ግርጌ ላይ የምናገኛቸው elementsዎች ናቸው። ስለዚህ ሶዲየምን ቀደም ምሳሌ ያድርገን ወሰድን S block ነው አለን ምክንያቱም የመጨረሻው ኤሌክትሮን በኤስ ስለሚያልቅ ናይትሮጅንን ፒ ብሎክ ነው አለን ምክንያቱም የመጨረሻዎቹ ኤሌክትሮኖች በፒ ስለሚያልቁ ማለት ነው። ሶ ይሄ የመጀመሪያው ካታጎሪ ይሆናል ማለት ነው። ሪፕሬዘንታቲቭ ኤሌመንት የምንላቸው ኤስ ብሎክ እና ፒ ብሎክን ያካተቱ ይሆናል ማለት ነው። በሁለተኛው ካታጎሪ የምንመለከታቸው ደግሞ are number 2 the second category which is transition elements. Transition elements. So transition element ስንመለከት ትራንዚሽን ኤሌመንቶችን ስንመለከት እነዚህ ኤሌመንቶች እንግዲህ ዲ ብሎክ የምንላቸው ናቸው። በአጠቃላይ ትራንዚሽን ኤሌመንት ኦር ዴ አር ኖን አስ ዲ ብሎክ ኤሌመንትስ ኦር ትራንዚሽን ኤሌመንትስ ትራንዚሽን ኤሌመንትስ አር the metals in which the last valence electron the last valence electrons the last valence electrons enters to the d sub levels the d sub levels እንግዲህ ትራንዚሽን ኤሌመንት የምንላቸው የመጨረሻው ኤሌክትሮናቸው በሙሉ d sub level ላይ የሚያልቁትን ብቻ ይሆናል ማለት ነው። D sub level ላይ የሚያልቁትን ብቻ ይሆናል ማለት ነው። Let's take one example iron. The electron configuration of iron is 1s2 2s2 2p6 3s2 3p6 4s2 and 3d6 ደምሩ 2 እና 2 4 4 እና 6 10 10 እና 2 12 እና 6 18 20 እና 6 26 ሶ አቶሚክ ነምበሩ 26 ነው። ያሉትንም ኤሌክትሮን ደምረን 26 መጣልን። እንግዲህ የመጨረሻው ኤሌክትሮን ስናይ ያለቀው በዲ ሳብሼል ነው። ያለቀው
በዲ ሳብሺል ነው ስለዚህ አይረን ሶ አይረን ኢት ኢዝ አ ዲ ብሎክ ኤሌመንትስ ኢትስ አ ዲ ብሎክ ኤሌመንትስ ሶ ዲ ብሎክ ኤሌመንት ስንል ከሌሎቹ የሚለይበት አንደኛው ባህሪ ከሌሎች የሚለይባቸው አንደኛው ባህሪ ምንድነው? ቫለንስ ኤሌክትሮኖቹን ተጠቅመን ግሩፓቸውን መወሰን አንችልም። እንግዲህ ሶስቱን ካታጎሪዎች ካየን በኋላ አንድ ኤሌመንት ቢሰጠን ግሩፑን እንዴት ማወቅ እንችላለን? ፔሪዱን እንዴት ማወቅ እንችላለን? ቢባል ኤሌክትሮን ኮንፊግሬሽን በመጠቀም ማወቅ እንደምንችል በቀጣይ መመልከት እንችላለን ማለት ነው። ኦኬ ሶ እነዚህን ካየን ቀጣይ ምንድነው የምንመለከተው? ትራንዚሽን ኤሌመንቶች ያላቸውን ባህሪ ወይም የሚለዩበትን ባህሪ ስንመለከት ትራንዚሽን ኤሌመንትስ ትራንዚሽን ኤሌመንትስ ዲዚግኔትድ ባይ ሌተር ቢ ዲዚግኔትድ ባይ ኦር ዲዚግኔትድ ባይ ቢ ኦር ሮማን ነምበር ፎሎድ ባይ ሌተር ቢ እንደ ሪፕሬዘንታቲቭ ኤሌመንቶች ሮማን ነምበር ጽፈን ኤ ነበር ለነሱ የምናስከትለው። እዚህ ላይ ግን ሮማን ነምበር ጽፈን የምናስከትለው ፊደል ቢ ፊደል ብቻ ነው እንጂ ኤ ፊደል ፈጽሞ ሊሆን አይገባውም። ለምሳሌ ግሩፕ 1b ብለን መጻፍ እንችላለን፣ ግሩፕ 2b፣ ግሩፕ 3b እያለን እስከ 8 እንጂ 1a 2a 3a ብለን መጻፍ አንችልም ማለት ነው። ፎር ትራንዚሽን ኤሌመንት ሮማን ነምበር ፎሎድ ባይ ሌተር ቢ ወይም ሮማን ነምበር ከጻፈን በኋላ የምናስከትለው ሌተር የግድ ምን መሆን አለበት ማለት ነው? ሌተር ቢ መሆን አለበት ማለት ነው። ኦኬ ሌላው እዚህ ጋር መነሳት ያለበት መሰረታዊ ነጥብ አሁንም ትራንዚሽን ኤሌመንትን በተመለከተ ማለት ነው። ትራንዚሽን ኤሌመንትስ አር ካራክተራይዝድ ባይ ትራንዚሽን ኤሌመንትስ አር ካራክተራይዝድ ባይ the following እነዚህ ዋና ዋና ነጥቦች ወይም መሰረታዊ ነጥቦች ናቸው። ትራንዚሽን ኤሌመንት ከሌላው ቤተሰብ የሚለዩበት አንደኛው they have variable valencies have variable valencies they have variable valencies number 1 number 2 ability to form ability to form colored salts to form colored salts ምን ማለት እንደሆነ እያብራራን እንቀጥላለን። ሶስተኛው ባህሪ ability to form ability to form complex ions okay የመጀመሪያው ስንመለከት ወይም የመጀመሪያው ባህሪያቸውን ስናይ ትራንዚሽን ኤሌመንቶች አንደኛው ባህሪያቸው ምንድነው? ሃቭ ቫሪያብል ቫለንሲስ
ለምሳሌ አይረንን ብንመለከት አይረን ሁለት ቫለንሲዎች አሉት sometimes plus 2 iron sometimes plus 3 ምክንያቱም አይረንን አሁን ብንመለከት እዚ d block element ውስጥ ለምናገኘው so አንደኛው መለያቸው ምንድነው ቫለንሲያቸው እንደ representative elementዎች አንድ ብቻ አይደለም ካንድ የበለጠ ቫለንሲ አላቸው ካንድ የበለጠ ማለት በዋጋ ሳይሆን በአይነት ማለት ነው ለምሳሌ ማንጋኔዝን ብናይ 7 የተለያዩ ቫለንሲዎች አሉት ማንጋኔዝ ፕላስ 1 ማንጋኔዝ ፕላስ 2 ይያልን እስከ ማንጋኔዝ ፕላስ 7 ይሄን የምትመለከቱት ማንጋኔዝ 7 የተለያዩ ቫለንሲዎች አሉት ያ ማለት ትራንዚሽን ኤሌመንቶች ያላቸው ቫለንሲ የተለያየ እንደሆነ መረዳት ትችላላችሁ ማለት ነው ሁለተኛው ባህሪ ወይም ካራክተሪስቲክስ ኦፍ ትራንዚሽን ኤሌመንት ዘር ሳልት ኢዝ ከለርድ ከነዚህ ሜታሎች የሚሰራ ሳልት ወይም ጨው ቀለም ያለውና በተለያዩ ቀለማቶች የተሞላ ነው ለምሳሌ ኮፐር ሰልፌት የተባለ ጨው ብንመለከት ቀለሙ ወይም ያለው ከለር which is blue ሰማያዊ የሆነ ከለር ይዞ እናገኛለን ኮፐር ሰልፌት it is color which is blue it is color which is blue ወይም ደግሞ ከለሩን ምናልባት እየደረብኩበት ካለው ጽሁፌን እየደረብኩበት ካለው ከለር ጋር ተመሳሳይ አድርገን መውሰድ እንችላለን the color of copper sulfate which is blue ስለዚህ ሳልታቸው የተለያየ ቀለም ያለው እንደሆነ ማየት እንችላለን ምናልባት ይሄ ምሳሌ አንደኛ ምሳሌ አድርገን ወሰድን እንጂ ተጨማሪ እና በተለያየ ቦታ ላይ የምናያቸው መስታወቶች የተለያዩ መስታወቶች አንዳንዶቹ አረንጓዴ ቀለም ያለው መስታወት አለ ቢጫ የሆነ መስታወት አለ ቀይ የሆነ መስታወቶች አሉ እንዲሁም የተለያዩ ከለር ያላቸው መስታወቶች አሉ እነዚህ መስታወቶች ከለራቸው ምንጩ ምንድነው ቢባል በውስጣቸው ትራንዚሽን ኤሌመንቶችን ይዘው ስለምናገኛቸው ነው ወይም ትራንዚሽን ኤሌመንትን የያዘ ኮምፓውንድ በውስጣቸው ይዘው ስለተገኙ እንጂ ቀለም በፍጹም መስታወቱ ሊኖረው አይችልም ነበር ስለዚህ ቀለም ያላቸው መስታወቶች በውስጣቸው ትራንዚሽን ኤሌመንቶችን ይዘው እናገኛቸዋለን ማለት ነው ሶ ሁለተኛው ባህሪያችን ወይም ያላቸው ባህሪ ያየነውን ይመስላል ሶስተኛው እና የመጨረሻው ባህሪያቸው ኮምፕሌክስ የሆኑ አዮኖችን ፎርም ማድረግ ይችላሉ they can form a complex ions they can form a complex ions ለምሳሌ ኮፐር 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 አማይን ኮምፕሌክስ ይሄ የምትመለከቱት ፎርሙላ ኮፐር አማይን ኮምፕሌክስ ይባላል ምን ማለት ነው ኮፐር ትራንዚሽን ኤሌመንት ነው ትራንዚሽን ኤሌመንት ስለሆነ ባይ ዘ ወይ ኮፐርን ብቻ ስንወስድ ትራንዚሽን ኤሌመንት ኮፐር ብቻ ነው ብለን እንዳናስብ እዚህ ጋር የምትመለከቷቸው በሙሉ ትራንዚሽን ኤሌመንቶች ናቸው እዚህ ጋር ያሰመርኳቸው ኤሌመንቶች በሙሉ they are transition elements እነዚህ ኤሌመንቶች ናቸው እንግዲህ ኮምፕሌክስ አይን መፍጠር የሚችሉት ያላቸው ሳልት ወይም ጨዋቸው ቀለም የተሞላ መሆኑ ቫለንሲያቸው የተለያየ መሆኑ ትራንዚሽን ኤሌመንቶች ከሌላው እንዲለዩ ምክንያት ሆኗል ማለት ነው ሶስተኛው ካታጎሪ the third category which is known as
inner transition elements. Inner transition elements. Inner transition elements. Gedi inner transition element yemenilacho. This element it includes or the metal or the metal the metal in which the last valence electron the last valence electron the last valence electron enters the f orbitals the f orbitals or f sub shells ማለቂያቸው f sub shell ላይ ወይም f orbital ላይ የሚገኙት በሙሉ ምን ብለን የምንጠራቸው ኤሌመንቶች ናቸው they are called inner transition element or f block element ብለን እንጠራቸዋለን f block element ብለን እንጠራቸዋለን ልክ d ብሎኮች እንደሚያሳዩት ሁሉ እነዚህኞቹም ምንድነው ሌላው አንድ መነሳት ያለበት ነጥብ the first series the first series of elements the first series of elements ወይም before f የሚያልቁት ሁሉ ማለት ነው እዚ ቤተሰብ ውስጥ የሚያልቁ before f የሆኑት በሙሉ ምን ብለን እንጠራቸዋለን or is known as lanthanide series or the so called lanthanide or lanthanide series ብለን እንጠራቸዋለን lanthanide series የመጨረሻው ኤሌክትሮን before f የሚያልቁትን ሁሉ እንዲሁም the second series of elements the second series of elements ወይም 5f የምንላቸው ማለት ነው which is known as the second series which is known as actinide series ብለን የምንጠራቸው ናቸው በዚህኛው series ማለት ነው የመጨረሻቸው lanthanide ወይም actinide የምንለው የመጨረሻውን የኤሌክትሮን ማለቂያ ሰብሼል ወይም ኦርቢታን ተመልክተን ይሆናል ማለት ነው ስለዚህ የመጨረሻው ኦርቢታል 4F ለሆኑት ላንታናይድ ሲሪስ ብለን እንጠራቸዋለን 5F ሲሆኑ አክቲናይድ ሲሪስ ብለን እንጠራቸዋለን ማለት ነው እንግዲህ ተማሪዎች እነዚህ ከላይ ያየናቸው ሶስቱ ፔሪዮዲክ ቴብል ላይ የምናገኛቸው ካታጎሪዎች ወይም የኤሌመንቶች ካታጎሪ ወይም መከፋፈያና የተከፋፈሉበት መንገድ ነው እንግዲህ ሰመራይዝ ስናደርገው ወይም ይሄንን ሰብሰብ ባድርገን ስንመለከት ወይም ደግሞ እነዚህ ነገሮች ሰብስበን ስናይ group name their common name the general
valence electron configuration, general valence electron configuration, the general valence electron configuration, and na mecharasha lay number of valence electrons. Number of valence electrons. Gdi kedemem le malet endemokerkut valence electronachew meseret adergachu blokachon mowsenna mowsen tichilallachu maletnu. So zigar ahon yeserran yalleno mindinno representative elementoch weyim s block na p block yalnacho elementoch kedem yattakallelnacho maletnu. የቤተሰቡ መጠሪያ ስም አለ። ለምሳሌ ግሩፕ 1A የተባሉትን ኤሌመንቶች በሙሉ ምን ብለን ነው የምንጠራቸው? የዚህን ቤተሰብ መጠሪያ ስም አልካሊ ሜታል ተብለው ይጠራሉ። አልካሊ ሜታል ብለን እንጠራቸዋለን። ሁለተኛው ካታጎሪ ወይም Roman number 2. Roman number 2A alkaline earth metal ብለን እንጠራቸዋለን. Alkaline earth metal ብለን እንጠራቸዋለን. So የመጀመሪያው general valence electron configuration ምንድነው? NS1 ሲሆን የሁለተኛው ደግሞ NS2 ይሆናል. NS1 እና NS2 እንግዲህ እነዚህን ብቻ ነው S block element ብለን ያስቀመጥናቸው. So alkali metal groupacho and 1A ማለት valence electronachom and ነው. Alkali energy metal group 2 ነው ማለት valence electronachom ሁለት ነው ማለት ነው. Roman number 3A. Roman number 3A ወይም ሶስተኛው ላይ የምናገኛቸው ቤተሰቦች መጠሪያ ስያሜያቸው ምንድነው? They are called boron family. They are known as boron family. General valence electron configuration NS2 NP1 በአንድ ላይ ማለት ነው. ሌላው ግሩፕ 4 ወይም IVA ሮማን ነምበር 4A ወይም IVA the family name is carbon family. General valence electron configuration NS2 እና NP2 ብለን እንጠራቸዋለን. The next group which is group 5A the family name is nitrogen family. የዚህ ቤተሰብ ደግሞ መጠሪያ ስም የመጀመሪያው ኤሌመንት nitrogen ስለሆነ nitrogen family እንለዋለን. valence electron configuration አቸው NS2 NP3 ይሆናል. next group VIA ወይም 6 ስድስተኛው family ወይም ስድስተኛ family ላይ የምናስቀምጣቸው ቤተሰብ oxygen family ተብሎ የሚጠሩት ናቸው. oxygen family. oxygen family ወይም ሌላ ስማቸው chalcogen ተብለው ይጠራሉ. oxygen family or chalcogen ብለን የምንጠራቸው ሲሆኑ general valence electron configuration NS2 NP4 እንደሆነ ማስተዋወስ አለባችሁ ማለት ነው.
ሌላው ግሩፕ 7A ሮማን ነምበር ግሩፕ 7A the family name is halogen the family name halogen general valence electron ns2 and np5 የመጨረሻው እና ስምንተኛው ግሩፕ ብለን ያስቀመጥነው ግሩፕ 8a ግሩፕ 8a ወይም the family name is noble gas noble gas so እነዚህ ከላይ ያየናቸውን ማለት ነው እነዚህ ከላይ ያየናቸውን በሙሉ they are known as sorry እዚህ ጋር አልጨረስንም ns2 valence electron configurationu np6 p block ብለን እንጠራቸዋለን ኦኬ so የመጀመሪያውን ስናይ 2 እና 1 valence electron ስንት ነው 3 2 ሲደመር 2 valence electron ስንት ነው 4 2 እና 3 valence electron ስንት ይሆናል 5 2 እና 4 valence electron ስንት ይሆናል 6 2 እና 5 valence electron ስንት ይሆናል 7 2 እና 6 valence electron ስንት ይሆናል 8 ይሆናል ማለት ነው so these are the general formula to assign the name of the group name of the group and also its block and also their valence electron የቤተሰቡ ስም መጠሪያ አለው ማለት ነው የቤተሰቡ ስም መጠሪያ አለው ስንል ለምሳሌ አልካሊ ሜታል ማለት በየትኛው ብሎክ ውስጥ የምናገኛቸው ናቸው? ኤስ ብሎክ ውስጥ የምናገኛቸው ናቸው። አልካላይን አርዝ ሜታል የምናገኛቸው የት ነው? አሁንም ኤስ ብሎክ ውስጥ ነው። ስለዚህ ግሩፖችን ወይም የግሩፑን ስያሜ በማየት የት ቦታ ላይ መፈለግ እንደምንችል በቀላሉ ማየት እንችላለን ማለት ነው። ኦኬ እንግዲህ ተማሪዎች ከላይ ያየነውን ትምህርት መሰረት በማድረግ ቀጣዩን ጥያቄ ትሰራላችሁ ማለት ነው። ኤክሰርሳይዝ 10 ኤክሰርሳይዝ 10 and question number 1 question number 1 the element the element x have atomic number have atomic number 16 atomic number 16 atomic number 16 የመጀመሪያው ጥያቄ atomic number 16 ለሆነው element write the electron configuration electron configuration and b deduce all right it is period and group period እና group ሁን ትጽፋላችሁ The third question deduce its block in the periodic table. In the periodic table. Periodic table in an element, atomic number 16 in an element. የትኛው ብሎክ ላይ ልናገኘው እንችላለን ማለት ነው question number 1 question number 2 is critical question በጣም ወሳኝ ጥያቄ ነው why is helium
Why is helium classified as a noble gas? Valence electron 8 አይደለ? Helium valence electron 2 ነው ነገር ግን እንደ valence electron አድርገን የወሰድንበት ዋነኛ ምክንያታችን ምንድነው የሚለው መመለስ የሚገባው እጅግ በጣም በጣም ወሳኝ የሆነ ጥያቄ ነው። ሶስተኛው ጥያቄ what are the three categories of elements, the three category of elements in the periodic table. The three categories of elements in the periodic table. Question number 4. Write two P block elements. See, ካሉት P block elementsዎች ቀለል የሚላችሁንና ቶሎ ልታገኙ የምትችሉትን ሁለት ምሳሌዎች ማስቀመጥ ወይም ሁለት ምሳሌዎች አስቀምጡ። Question number 5. Write the group period and block of the elements of the elements with atomic number A37, B20, and C32. ሶ አምስተኛው ጥያቄ እንግዲህ በውስጡ ለእያንዳንዱ አቶሚክ ነምበር 33 ምላሽ ሊኖረው ይገባል ማለት ነው። 37 አቶሚክ ነምበሩ ለሆነ ኤሌመንት የዚህን ኤሌመንት ግሩፕ ፒሪድ እንዲሁም ብሎኩን ተሰራላችሁ። ቢ ላይ ለተቀመጠው 20 አቶሚክ ነምበር ለሆነ ኤሌመንት ያለውን ብሎክ ወይም ፒሪድ እና ግሩፑን ማስቀመጥ ይኖርባችኋል ማለት ነው። እነዚህን ጥያቄዎች እንግዲህ በትክክል ለመመለስ መሞከር አለባችሁ ማለት ነው። እንግዲህ ይሄንን ትምህርት ማለት ነው ከላይ ያየነውን ትምህርት በጣም በተደጋጋሚ ጥናቶችን በማካሄድ ትምህርቱን የበለጠ ልትረዱት ይገባል። ምክንያቱም ይሄንን ትምህርት በደንብ ከተረዳችሁት ወደፊት ለሚኖረን ክላስ በጣም ከፍተኛ ዝግጅት አድርጋችሁ ተጠብቃችሁ የተለያዩ ጥያቄዎችንም ወደኛ ለመላክ እንድትችሉ ይረዳችኋል ማለት ነው። እንግዲህ ተማሪዎች ይህንን ትምህርት በጠሞና ስለተከታተላችሁኝ ከልብ ያመሰግንኩ። ትምህርቱን ላይክ በማድረግ እንዲሁም ለጓደኞቻችሁ ሼር በማድረግ ትምህርቱን ሌሎች እንዲያገኙት ወይም ሊያገኙት እንዲችሉ ማድረግን እንዳትረሱ ይላል። ስላዳመጣችሁኝ ጊዜ ሰጣችሁ ስለተከታተላችሁኝ በጣም አመሰግናለሁ። ሰናይ ጊዜ ሰናይ ውሎ ይሁንላችሁ። ባይ ቻው።